ሰላም ጤና ይስጥልን ውድ ተመልካቾቻችን የህይወት ቴሌቪዥን ነው የሰዓቱን መረጃዎች ይዘንላችሁ ቀርበናል በቅድሚያም አርስተ ዜና በምዕራብ ኦሮሚያ ቄልም ወለጋ ዞን ጊዳሚ ወረዳ ጊዳሚ ከተማ ውስጥ በሚገኘ የመካን የሱስ ቤተ ክርስቲያን ጸሎት የነበሩ ሰዎች ተወስዶ መገደላቸው ተገለጸ የፉላኒ ረኞች ሌሎች አሸባሪዎች በናይጄሪያ ፕላቶ ግዛት ውስጥ የሚገኙ ሁለት መንደሮች ላይ ባደረሱት ጥቃት ሰባት ክርስቲያኖችን መግደላቸውን ምንጮች ገለጹ ከውጭ ሩሲያ ማንኛውም የተመሳሳ ፆታ ግንኙነት እንቅስቃሴ ማለት በማለት ፈረጃች ከመረጃዎቹ ጋር ከእናንተ ጋር የምንቆየውን የማኔ ሊብሶ እንዲሁም ጽጌ ዳለሙ በጋራ በመሆን ነው ወደ ቀዳሚ መረጃዎቻችን እናልፋለን በምዕራብ ኦሮሚያ ቄለም ወለጋ ዞን ጊዳሚ ወረዳ ጊዳሚ ከተማ ውስጥ በሚገኘ መካና የሱስ ቤተክርስቲያን ጸሎት ላይ የነበሩ ሰዎች ተወስዶ መገደላቸው ተገለጸ እንደ ቲክፋ ገለጻ ከሆነ ድርጊቱ የተፈጸመው አርብዳር 14216 ዓ ም ለሊት 8 አካባቢ ነበር በበጌ ጊደማ ሲኖዶስ በጊዳማ ሰበካ ስር የምትገኘው የአማቶኩ ማጥቢያ ቤተክርስቲያን የአዳር ጸሎት ላይ የነበሩ ዘጠኝ የቤተክርስቲያኒቱ አባላት ለቅዳሜ አምድቆት መስ የኤርትራ ዝግጅት ላይ ከነበሩበት ሁለት ሰዎች መካከል ተመርጠው ተወስደው በታጠቁ ኃይሎች ከተወሰዱ በኋላ ተገድለዋል ቤተ ክርስቲያኒቱ ባወጣችሁ መግለጫ መሰረት የዚሁ ተግባር ሰለባ የሆኑ ቤተ ክርስቲያኒቱ አባላት ተሊላ ላሜሳ ታሲሳ ቶሊና ላሜሳ ታሲሳ ታምራት ላሜሳ ታሲሳ ቀበና ቡልቻ ጉተማ ጌታቸው በኬታ ታይሳ ሂካ አያና ያደሳ ጅረኛ ድንገታ ቴሶ ሰለሞን ድንገታ ቴሶ ሲራጅ ደኑ ናቸው ሁላቸውም በወጣትነት እድሜ ክልል ውስጥ የነበሩ ሲሆን ከዝርዝሩ መገንዘብ እንደሚቻለው አምስቱ ከሁለት ቤተሰቦች ሆኑ ወንድማማ ሲሆኑ ከዘጠኙ አራቱ የቤተሰብ ኃላፊዎች ናቸው ዘጠኙ የተገደሉ ዳር 14 ቀን 2016 ዓ ምት ለ96 አካባቢ ከቤተ ክርስቲያኗ ከተወሰዱ በኋላ ሲሆን ከእነዚህ መካከል የቤተ ክርስቲያኒቱ ሽማግሌዎች የወጣት ኮሚቴ አባላት እንዲሁም ሌሎች አገልጋዮች ይገኙበታል ሆኖም ጸሎት ላይ የነበሩትን ምእመናን ከቤተ ክርስቲያን አውጥቶ የገደለው ታጣቂ ቡድን ማን እንደሆነ ግልጽ አይደለም በጊዳማ የተከሰተው ይህ የአባላቶቿ በግፍ መገደል በአይነቱ የመጀመር አይደለም ለምሳሌ በባለፈው ዓመት በምስራቅ ወለጋ በሳሲጋ ወረዳ 15 የቤተ ክርስቲያኒቱ ምዕመናን በወደ አምልኮ አገልግሎት ላይ ያሉ ማንነታቸው ባልታወቀ ታጣቂዎች በጅምላ መገደላቸው በምዕራብ ወለጋ ዞን በቦጂ ወረዳ በውድ አምልኮ የነበሩ ሶስት ወጣቶች በታጣቂዎች መገደላቸው እንዲሁም በሌሎች የአገሪቱ አካባቢዎች በመናን ላይ ተመሳሳይ ድርጊቶች የተከሰቱ መሆኑን መጥቀስ ይቻላል በነዚሁ ሉ ቤተ ክርስቲያኒቱ ለፍት ድምፅን ስታሰማበት ቆይም ምላሽ የተሰጠበት አንድም ጊዜ አልነበረም ስትልም ቤተ ክርስቲያኒቱ ባወጣች መግለጫ ሊያስፍራለች ለሟቾች ቤተሰቦች መጽናናት እንመኛለን ጭካኔ በተሞላበት መልክ ህይወታቸውን ላጤ ቤተ ክርስቲያኒቱ አባላት ፍትህ እንዲሰጥ መንግስት ግድያው እንዲመረምር እንጠይቃለን ሲሉ የኢትዮጵያ ወንጌሌት ቤተ ክርስቲያን መካኒሱስ የወንጌልና ቴዎሎጂ ክፍል ኃላፊ የሆኑት ዶክተር ሌሊሳ ዳንዴ ለቢቢሲ አፋን ኦሮሞ ተናግረዋል መረጃውን ከቲክቫ ና ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘ ነው ህዳር 23 2016 ዓ.ም. በኢትዮጵያ ቃላይ ቤተ ቤተክርስቲያን አዲስ አበባ ለቡ አጥሚያ ቤተክርስቲያን የወንጌል ቀን አከበረች ሪፖርተራችን ኢሊሊ በቀለ እንደሚከተለው ታቀርባለች በባአሉ ላይ ወንጌላዊ ወልደ ኢየሱስ ቡፌቦ ከእግዚአብሔር ቃል ኢየሱስን ማየት በሚል ሐሳብ ለጉባኤው አካፍለዋል። በተጨማሪም ከሶማሌ ክልል ቀብሪ ዳሃር ከቤንሻንጉል ጉሙዝ ከህዳሴ ግድብ ጊቢ ከምስራቅ አርሲ ከሴሩና ከአገዶ ከሰሜን ኢትዮጵያ ከሁመራ በድምሩ አምስት ጥሪና ሸክም ያላቸውን ሀገር በቀድ ባህል ዘለል ሚስዮናዊያን ከየአካባቢያቸው መጥተው ተጸልዮላቸው ወደ አካባቢያቸው ተሸኝተዋል እነዚህ ከላይ በተጠቀሱት አካባቢዎች ያሉት አገልግሎቶች በዋና ጽህፈት ቤት በሚዲያ ወንጌል ስርጭትና ቤተ ክርስቲያን ተከላ አገልግሎት ክፍል እንዲሁም ከሌሎች ጋር በመተባበር የተጀመሩ ሲሆን አሁንም ደግሞ በተጨማሪ ከለቡ ቃለ ህይወት ቤተክርስቲያን ጋር በመሆን ሀገር በቀል የወንጌል አገልጋዮችን ማሰልጠንና ማፍራት ተጠናክሮ እንደሚቀጥል ተገልጿል በመጨረሻም የለቡ ቃለ ህይወት ቤተክርስቲያን የሽማግሌዎች ሰብሳቢ ዶክተር ተሰማ ዋቸሞ ለሚስዮናውያኑ የምክር ቃልና የቡራኬ ጸሎት ካደረጉ በኋላ የበአሉ ፍጻሜ ሆኗል መረጃውን ከኢትዮጵያ ቃለ ህይወት ቤተ ክርስቲያን የሚዲያ ወንጌል ና ቤተ ክርስቲያን ተከላ አገልግሎት አገኘ ነው በተያያዘ ዜና ዝምታ አስቀናኝ በሚል ድርስ በት በልግነሽ ወልደ ሚካኤል የተጻፈ የግጥም መድብል ተመርቆ ለንባብ ተዋል በዳር 23 ዓም በላፍቶ ቃለ ህይወት ቤተክርስቲያን በተካሄደው በዚህ መጽሐፍ ምረቃ ላይ የቤተክርስቲያን መሪዎች ምዕመናን ጥበብ አፍቃሪያና የጻፈ የቅርብ ወዳጆች ታድመዋል በእለቱ መድረኩን የሚመራው ወንድም ሽመልስ ኃይሌ ቤተክርስቲያን በርካታ ሴት ጻፍትን ልታፈራ ይገባታል ካለ በኋላ ወንጌልን በኪነ ጥበብ ለማውጭ አንዱ ስልት ይህን መሰል የስነ ጽሁፍ ስራዎች ናቸው ብለዋል በእለቱ የላፍቶ ቃለ ህይወት አጥቢያ ቤተክርስቲያን የአምልኮ ቡድን አባላት የተለያዩ መንፈሳዊ ዝማሪዎችን ለታዳሚው ከማቅረባቸውን በተጨማሪ በ 3050 ብር በመግዛት ጸሐፊ ያላቸውን ድጋፍና አክብሮ ተሰይተዋል ቃል እግዚአብሔርን ያካፈሉት የኮተቤ ቃለይውት አጥቢያ ቤተ ክርስቲያን አገልጋይ የሆኑት ወንድም አለማየቆሹ በዘዳግም ምዕራፍ 13 ቁጥር 4 ላይ በመንተራስ ከእግዚአብሔር ጋር ስለመጣበቅ እርሱን ስለመፍራት ትእዛዛቱን ስለመጠበቅ ቃሉን ስለመስማትና እርሱን ስለማምለክ ሰፊ ትምህርት አስተላልፈዋል የግጥም መድብሉ ላይ ሙያዊ ዳሳሳ ያቀረበ ወንድም የዋለሸት ካሳ ለታዳሚ የስነ ግጥም መሰረታውያንን በተመለከተ ሙያዊ ትንታኔ ካቀረበ በኋላ እህት በልግነሽ እምነቷን ሀዘኗን ደስታዋን አድናቆቷን ትዘብቷን ምኞቷን በዚህ መድብል አጋዥነት ገልጻልናለች ብለዋል የስነ ጽሁፍና ኮሚኒኬሽን ባለሙያ ሆነው ወንድም የዋላሸት አያይዞም እህት በልግነሽ ከቃሉ ጋር የተዋደዱ መንፈሳዊ ግጥሞችን ስታቀርብ የተጠቀመችባቸውን ቃላት በማድነቅ እግዚአብሔር ብርሽን ይባርክ አንቺንም ይባርክሽ በሚል ባርኮት አስተያየቱን አሳርጓዋል መቀጠልም እህት በልግነሽ መድረክ ተሰጥቷት ባስተላለፈችው መልእክት እኔ ግጥሞቹን የጻፍኩት እንዲሁ ለመጽሐፍ ያህል እንጂ ለትመት ይበቃል ብዬ አልነበረም እህቴ ያበረታታችኝ እነዚህን ግጥሞች የጻፉ ስሰበስብ 15 ዓመታት አልፈዋል እኔ የምጽፈው ስሜቶቼን ሁሉ ቢሆንም አሁን ለትመት ያበቃኋቸው ግን የተመረጡትን ብቻ ነው እነዚህን ግጥሞች የህትመት ብርሃን እንዲያዩ ያበረታቱኝን ወንድሞቼን በተለይም ወንድም ጴጥሮስንና ዛሬ መድረኩን ያጋፈረውን ወንድም ሽመልሳይሌን ላመሰግናቸው ፈልጋሉ በማለት ስሜቷን ገልጻለች በመጨረሻም የቤተ ክርስቲያኒቱ ሽማግሌዎች ቤተ ክርስቲያን ያዘጋ የተዘጋጀችውን ስጦታ አበርክተው ለጸሐፊዋና ለቤተሰቧ በመጸለይ በሻይ ቡናና በመጽሐፉ ሽያጭ የመርሃ ግብሩ ፍጻሜ ሆነዋል በኢትዮጵያ ቃለ ህይወት ቤተ ክርስቲያን የልጆች አገልግሎት ስር በደቡብ ምዕራብ ቀጠና የልጆች አገልግሎት ክፍል ወላጅ ተኮር ስልጠና ተሰጣ በኢትዮጵያ ቃለ ህይወት ቤተ ክርስቲያን ስር በደቡብ ምዕራብ መሀል ቀጠና ሁለንተናዊ የልጆች አገልግሎት ክፍል ከህዳር 2 22 ለች ወላጅ ተኮር ስልጠና የተሰጠ ሲሆን በስልጠናው ላይም ወላጆችና የቤተ ክርስቲያን መሪዎች ተገኝተዋል ለልጆች አስተዳደግ ወላጅ ቤተ ክርስቲያን የልጆች መምህራንና አገልጋዮች ማህበረሰቡና ራሱ ልጁ ያለውን አስተዋጽኦ በመዳሰስ ወላጆች በልጆቻቸው ላይ እንዴት በጎ ተጽዕኖ በማሳደር ማሳደግ እንደሚችሉ በሰፊው ተነስቷል በስልጠናው ላይም ስለ ልጆች መንፈሳዊ አምራዊ ስነ ልቦናዊ ማህበራዊ እንዲሁም አካላዊ እድገት አንጻር ከወላጆች ስለሚጠበቀው አስተዋጽኦ ጥልቅ ትምህርት ተሰጥቷል ይህ ወላጅ ተኩር ስልጠና ሲሰጥ በዚህ አመት ለመጀመሪያ ጊዜ ሲሆን በቀጣይም በወላይታ ቀጠና እንደሚሰጥ ከአገልግሎቱ ያገኘ መረጃ ያመላክታል የዓለም አቀፍ የሚሽን አሎንግ ናይል ፕሮግራም ማናጀር መሰረተ ክርስቶስ ቤተ ክርስቲያንን ጎበኙ ሪፖርተራችን ኢልሊ በቀለህ እንደሚከተለው ታቀርበዋለች። መቀመጫውን ስዊዘርላንድ ያደረገው ዓለም አቀፍ ድርጅት የፕሮግራም ኃላፊ የሆኑት ሬቨረንድ አለን የተባሉ ግለሰብ የመሰረተ ክርስቶስ ቤተ ክርስቲያን ዋናውን ቢሮ በጎበኙበት ወቅት በኦሮሚያ ክልላዊ መንግስት ምዕራብ ሸዋ የተሰራ ባለው የሰላም ግንባታ ና የህዝብ ለህዝብ ግንኙነት ሁኔታ ዙሪያ ከፕሬዝዳንት ጽፈት ቤት መግለጫ ተሰጥቷቸዋል የመሠረተ ክርስቶስ ቤተ ክርስቲያን እንደ አጣጠር ከ 2021 ዓ ም ጀምሮ ከሚሽን ናይል ድርጅት ጋር በመ በመተባበር በምዕራብ ሸዋ ኖኖ ወረዳ የእርቅና የሰላም ግንባታ ስራ እየሰራች መሆኑን አስታውሰው የቤተ ክርስቲያኒቱ አቅም በፈቀደ መጠን ያው ስራ ለሚቀጥሉት ሁለት አመታት እንደሚቆይና ና ሰላም ግንባታ ጎን ለጎንድ በአካባቢው ያሉ የህብረተሰብ ክፍሎች ተከባብረው ና ተስማምተው አብረው እንዲኖሩ የሚያስችሉ ተዛማች ስራዎች እንደሚሰሩ የቤተ ክርስቲያኒቱ ፕሬዝዳንት መጋቢ ደሳለኛ አበበ ገልጸዋል በተመሳሳይ መልኩ ከተለያዩ ቦታዎች የተፈናቀሉ የብረተሰብ ክፍሎች በመቀባበል ና በመተሳሰብ አብረው እንዲችሉ ያላለሳለሰ ጥረት እንደሚደረግ የገለጹት ፕሬዚዳንቱ ይህ ፍላጎት ተጨባጭ እንዲሆን ሁሉም ስለ ሰላም ማድረግ ይኖርበታል ብለዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ወዳገኘ ነው መረጃዎች ሩሲያ ማንኛውም የተመሳሳይ ፆታ አገኙነት እንቅስቃሴ ንገወጥ በማለት ፈረጀች ባልደረባችን ለምለም ተክሎ ተጨማሪ ያላል እንደ ኢሮያን አቆጣጠር ሶስት ላይ ከተለመደው ውጭ ያለ ጾታዊ ግንኙነት ላይ የሚደረግ ፕሮፖጋንዳን የሚከለክል ህግ ማውጣቷ የሚታወስ ሲሆን በሩሲያ ትዳር ማለት የወንድና የሴት ጥምረት ማለት ስለመሆኑ ትርጉም ለመስጠት የሀገሪቱ ህገ መንግስት ከሶስት አመታት በፊት ተቀይሮም ነበር በዚህም አመት የሩሲያ ጠቅላይ ፍርድ ቤት የሀገሪቱ የፍትህ ሚኒስቴር ባቀረበው ጥያቄ መሰረት የተመሳሳይ ጾታ ግንኙነት የአደባባይ እንቅስቃሴን ጽንፈኛ በማለት ማንኛውም እንቅስቃሴዎችን አግዷል በዚህም ምክንያት በሩሲያ የተመሳሳይ ጾታ ጥምረት እውቅና የለውም ይህንንም ምክንያት በማድረግ የተመሳሳይ ጾታ አፍቃሪያንን የሚያመለክቱ ይዘቶችን ከመጽሀፍት ከፊልሞች ከማስታወቂያዎችና ከቴሌቪዥን ፕሮግራሞች እንዲሰረዙ ተደርገዋል በቅርቡ አንድ የሩሲያ የቴሌቪዥን ጣቢያ የፕሮፓጋንዳውን እግ ጥሷል ተብሎ እንዳይከሰስ በደቡብ ኮሪያ የፖፕ ሙዚቃ ቪዲዮ ላይ የነበረውን የተመሳሳይ ጾታ መግለጫ የሆነውን ቀለም እንዲለውጥ መገደዱን ገልጾም ነበር ይህ እገዳ ይፋ ከተደረገ በኋላ ባለፈው አርብ ምሽት የሩሲያ ጸጥታ ኃይሎች በሞስኮ ከተማ በሚገኘው የተመሳሳይ ጾታ የምሽት ክበቦች የተመሳሳይ ጾታ ፓርቲዎችን ያዘጋጃሉ በተባሉ ባሮች እንዲሁም የወንዶች ሳውና ቤቶች ላይ ዘመቻ ማካሄዳቸው ተነግሯል ፖሊስ በርካታ የተመሳሳይ ጾታ ክለቦች ውስጥ በመግባት የተወሰኑትን ታዳሚዎች አጠር ላለ ጊዜ የአንዳንዶች ፓስፖርት ተወስዶ ፎቶ እንዲነሳ ተደርጓል ብሏል ፖሊስ ምሽት ክበቦች ላይ ዘመቻ ያካሄድኩት አደንዛዥጽ ለመፈለግ ነው ማለቱን ተናግሯል መረጃውን ከቢቢሲ ሮይተርስ ና አልጀዚራን ጠቅሶ ያስነበበው ቲክቫ ነው የፉላሊ ረኞች ሌሎች አሸባሪዎች በናይጄሪያ ፕላቶ ግዛት ውስጥ በሚገኙ ሁለት መንደሮች ባደረሱት ጥቃት ሰባት ክርስቲያኖችን መግደላቸው ምንጮች ገለጹ አጥቂዎቹ በማንጎ ካውንቲ ውስጥ በቡካ ና በዲንተር መንደሮች ከጠዋቱ አንድ ሰዓት ላይ ጥቃት ሰንዝረዋል ሲል የፑካው ዮሐና ማርከስ ተናግረዋል የፉላን ከሽፍቶች ቡድን ጋር በመሆን ፑካና ና ዲንተር በሚባሉት መንደሮቻችን ላይ ጥቃት ሰንዝረው ሰባት የክርስቲያን መንደር ነዋሪዎችን ገድለዋል ሲል ማርከስ ለሞርኒንግ ዜና በጽሁፍ መልእክት አስታውቋል ከተገደሉት መካከል አምስት ወንዶችና አንዲት ሴት ጨምሮ ሌሎች ብዙ ክርስቲያኖች የቆሰሉ ሲሆን በአሁኑ ጊዜም በህክምና ላይ ናቸው ሮብ ካኩለ ለሊት በኋላ በፈረንጆቹ አቆጣጠር ዳር 29 አንድ ፓስተርና ሌሎች ሁለት ክርስቲያኖች በብዛት ክርስቲያን በሚኖርባት ራዲ መንደር በአሳ ሀገር ታግተዋል ሲል አንድ ነዋሪ በጽሁፍ መልእክት ማሳውቆ ነበር ከጠቱ 12 ተኩል አካባቢ ረቡ ሽፍቶች በመንደራቸው ራዲ ላይ ጥቃት ሰንዝረዋል እና ሶስት ክርስቲያኖችን አግተዋል ሲል የአካባቢው ነዋሪ የሆነው ዝቅኤል ጌዲዮን ለሞኒንግ ስታር ተናግረዋል በአሸባሪዎች ከታገቱት ክርስቲያኖች መካከል የ50 አመቱ ፓስተር ባላና ኬዚ አዩባ እንዲሁም ሰንዴ አዩባ ይገኙበታል በቶሮ ካውንቲ ለተደረገ ሌላ የፈና ሙከራ ፖሊስ በሰጠው ምላሽ ሶስት ክርስቲያኖችን ማምሻውን በአጎረባች ባቸው ግዛት መታደጋቸውን የሀገር ውስጥ የዜና ምንጭ ዘግበዋል እንደ አውሮያን አጣጠር ዳር 15 በባኮስ ካውንቲ አንድ ክርስቲያን በቦኮስ ከተማ ዳርቻ በኤልቶፕ ተገድሏል ሲል ነዋሪው ቲሞቲ ጆሴፍም ተናግሮ ነበር ከቀኑ ሰባት ሰዓት ላይ ፉላኒ በባኮስ ሂልቶፕ አካባቢ ጥቃት ሰንዝረው አንድ ክርስቲያን ገድሏል ሲል ጆሴፍ በጽሁፍ መልእክትም አሳውቋል ሌላ ብክር ሌላ ክርስቲያን በአደጋው እንደተጎዳም ጭምር የፕላቶ ግዛት ፖሊስ አዛዥ ቃል አቀባህል ፌርዳ ሌቦ ፖሊስ ለእነርሱ ሪፖርት እንደደረሰውና መኮንኖችና ወታደራዊ ወደ ወደተጎዳዩ አካባቢዎች ማሰማራቱን ተናግረዋል መረጃውን ከክርስቲያን ሄድላይንስ አገኘ ነው በደቡብ ምዕራብ ናይጄሪያ ቅዳሜ እንደ አውሮፓያን አቆጣጠር ዳር 25 በታራባ ግዛት ውስጥ የፓስተር ሚስት በጥይት ተመርቶ የተገደለችበትን የቀብር ስነ ስርዓት መፈጸሙን ምንጮች ገልጸዋል ኦሉዋኬሚ ሙሴ በጃሊንጎ ታራባ ግዛት ውስጥ የሚያገለግል የተዋጆ ክርስቲያን እግዚአብሔር ቤተክርስቲያን መጋቢ ምስት ስትሆን ዳር 17 ቀን በአሸባሪዎች በኦካሪ አታሪ ፍጥነት መንገድ ላይ ተሽከርካሪዋ በጥይት ሲመታ የሁለት ወር ልጇን ከትውልድ ሀገራ አንዱ ግዛት ይዛ ወደ ከተማ እየተመለሰች እንደነበረች ባለቤቷ ፓስተር ኮኔት የሚል ሙሴ ተናግረዋል በደቡብ ምዕራብ ናይጄሪያ አንዱ ወግዛት አኩሬ በቀብሮ ላይ ለመጡ አዘንተኞች ፓስተር ሙሴ ንግግር ሲያደርጉ ምንም ቢሆን ለሚስታቸው ያላቸው ፍቅር እንደማይቀንስና ዲያብሎስ በክርስቶስ ሞትና ትንሳኤ እንደተሸነፈ በትውት ልቦና ተናግረው ለሚስታቸው መታሰቢ አድርገዋል በታራባ ና በቤኑ ግዛቶች መገንጠያ ላይ በሚገኘው የውካሪ ጃታር ፌዴራል ሃይዌ ላይ የሚሰነዘረው ጥቃት ያላለሰለሰ ነው ሲሉ የታራባ ነዋሪ የሆኑት ኢማኑኤል ያኩቡ ተናግረዋል በዚህ መንገድ ወታደራዊ የፖሊስ ኬላዎች በብዛት ቢገኙም እነዚህ አይነት ክስተቶች ቀጥለዋል ሲል ያኩቡ ለሞኒንግ ስታር ኒውስ በጽሁፍ መልእክት ተናግሯል ብዙ ዜጎች ተመሳሳይ መከራ ደርሶባቸዋል እነዚህ ክስተቶች ከሚመለከታቸው ባለሥልጣናት አፋጣኝ እርምጃ እንዲወሰዱ ይጠየቃሉ ሲልም ጭምር ወይዘሪት ኦልዋ ኬሚ የሁለት ወር ህፃን ትታሂዳለች እነዚህን የወንጀል ድርጊቶች አጥብቀን እናወግዛለን እና በእነዚህ ወንጀለኞች ላይ ፈጣን እርምጃ እንዲወሰድ እናሳስባለን ሲል ያኮቡ ተናግረዋል መረጃውን ከክርስቲያን ሄትላይንስ አገኘ ነው አሁን ደግሞ ከጤና ዘርፍ ወዳገኘ ነው መረጃ እናልፋለን በኡጋንዳ የሰባ ዓመት አዛውንት መንታ ልጆችን ተገላገሉ ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርበዋለች በምስራቅ አፍሪካይቷ ኡጋንዳ የተከሰተው ያልተለመደ ነገር የሚዲያን ትኩረት ሳፊና ናሙካዋያ የተባሉ የሰባ ዓመት አዛውንቷ በኡጋንዳ ዋና ከተማ ካምፓላ ነዋሪ ናቸው ልጅ መውለድ መፈለጋቸውን ተከትሎ ለአመታት ወደ ህክምና ተቋማት ክትትል ፍለጋ ሲመላለሱ ቆይተዋል የካምፓላ ዓለም አቀፍ የጽንስና የሴቶች ሆስፒታል ደግሞ እኛ አዛውንት የህክምና ድጋፍ ያገኙበት የነበረ ጠቋም ነው በዚህ ሆስፒታል እርዳታ አማካኝነት መንታ መውለድ እንደቻሉ የኡጋንዳው የነቲቪ ዘግቧል እንደ ዘገባው ከሆነ እኛ አዛውንት በሰባ ዓመታቸው ባልተለመደ መልኩ አንድ ወንድና አንድ ሴት ህጻናትን ወልደው መታቀፍ ችለዋል አሁን ላይ እናትም ሆነ ህጻናቱ በመልካም ጤንነት ላይ ናቸው የተባለ ሲሆን አባትየው ግን መጥፋቱ ነው የተገለጸው መንታ ህጻናት እንደተረገዙ ከተነገረው አንስቶ ነው ሆስፒታሉ በማህበራዊ ትስስር ገጹ ላይ እንዳለው የተፈጠረው ነገር የህክምና ስኬት አይደለም ክስተቱ የሰው ልጅ የሥነ ልቦና ጥንካሬና አይበገሪነት መንፈስ ነው ብሏል የህፃናቱ እናት በበኩላቸው ልጆች ስላገኘው በጣም ደስተኛ ነኝ ነገር ግን እንዴት አድርጌ እንደማሳድጋቸው አላውቅም ሲሉ ተደምጠዋል መረጃውን ከአላይን አማሪ ካገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በኢስታንቡል የሚገኛ እንደ ጥዳስ ሰራተኛ በአንድ ክሊኒክ የጥርስ ሀኪም መስለው የታካሚን አራት የፊት ጥርሶችን አውጥቷል ይለናል ለወዲቲ ሴንትራል በቅርቡ ለኢስታንቡል ሲቪል ፍርድ ቤት የቀረበውን ክስ የሚመለከቱ ሰነዶች እንደሚያሳዩት የ42 ዓመቱ ሀካን ይልድሪም የተባለ የኢስታንቡል ሰው በከባድ የጥርስ ህመም ይሰቃያል አስቸኳይ ቀጠሮ ለመያዝም በካጊንታኔ ወረዳ የጥርስ ህክምና ክሊኒክ የስልክ ጥሪ ያደርጋል ጥሪውንም ጀማል ሼናስላን መለሰ ራሱንም እንደ ጥርስ ሀኪም አስተዋወቀና ሀካን የጥርስ ህመምን ና ችግሩንም ለመፍታት ምሽት ላይ ክሊኒኩ እንዲመጣ ነገረው በዕለቱም በሽተኛ ወደ ክሊኒኩ ሲመጣ ይልድሪም የበለጠ ምቾት እንዲሰማው ለማድረግ በጥርስ ህክምና በዩኒቨርሲቲ ውስጥ መምህር ነኝ እያለ የክሊኒኩን የጽዳት ሰራተኛ ሼናስላን ተቀበለው ምስኪኑም ሰው በህይወቱ ውስጥ በጣም የሚያሰቃይ ልምድ በቅርቡ እንደሚያጋጥመው አላወቀም ነበር ጀማል ሼናስላን የታካሚውን ጥርስ ለአጭር ጊዜ ከመረመረ በኋላ አራት የፊት ጥርሶቹ መውጣት እንዳለባቸው ይነግረዋል በሁኔታውም የተደናገጠው ይልድሪም በውቀቱ ጤነኛ ጥርሶች መውጣት እንደሌለባቸው ሲናገር በሚታይ ሁኔታ የተበሳጨው ሀሰተኛ የጥርስ ሀኪም ስራዬን እያስተማርከኝ ነው በማለት ይመልሳል ሰው በጥርስ ህክምና ዩኒቨርስቲ መምህር ስለመሆኑ ሲፎክር ስለሰማ ሃካንዲል ድሪም ሌላ ምንም አልተናገረም ጀማል ሼላዝናን የ42 ዓመቱን ሰው አደንዝዞ አራቱን የፊቱ ጥርሶቹን ሲያወጣ አስፈላጊ መሆኑን አጥብቁ በመናገር ና በጣም ጥሩ በሆነ የሰው ሰራሽ ጥርስ እንደሚተኩ አረጋግጦለት ነበር ይልድሪም አሳማሚውን ሂደት ተቋቁሞ በጽዳት ሰራተኛ የተጠየቀውን 1 ሺ የቱርክ ሊሬ ወይንም ደግሞ 35 ዶላር ክፍያ ከፍሏል ከዛም በሼን የተፈረመውን የሐኪም ማዘዣ ይዞ ወደ ፋርማሲ ሄደ ሀካኒል ድሪም ከሐኪሞች ለታዘዘለት መድኃኒት ከፋርማሲ ገንዘብ ሲጠየቅ ሀኪም ነኝ በማመን አስከፊ ስህተት እንደሰራ መጠርጠር ጀመረ የእሱን የህክምና ወጪ የህክምና ኢንሹራንስ መሸፈን ነበረበት በሀሳቡ የተስማማው የመድኃኒት ሻጭም ብቸኛው ችግር የመድኃኒት ማዘዣ ላይ የዶክተሩ ማህተብ አለመኖሩ መሆኑን ይነግረዋል በማግስቱ ምንም እንኳን ከባድ ህመም ቢያጋጥመውም ሰውየው ወደ ጥርስ ህክምና ክሊኒክ ሲመለስ እጅግ አስደንጋጭ ይሆንበታል እዚ ያለው ዶክተር ኢብራሂም ሌቨንት ቻ የተባለ ሰው በፍጹም ሊያውቁ አልቻለም እና ሀካን በጀማል ሼላስ ቀዶ ጥገና እንደተደረገለት ሲነገረው የተዝናናና ግራ የተጋባ ይመስላል ጀማል የኔ ጽዳት ሰራተኛ ነው መጥቶም ምሽት ላይ ያጸዳል ሲል የጥርስ ሀኪም ለድሪም ይነግረዋል የፍርድ ቤት ሰነዶችም ሀካን ህመሙን መቋቋም ባለመቻሉ ወደ ድንገተኛ ክፍል እንደገባ ይጠቅሳሉ በእብጠት ምክንያት ፊቱ አብጦ ነበርና እስከ ላይ የሚደርስ የቁስል ምልክቶች ነበሩበት በግልጥ ለማየት እንደሚቻለው ህመሙ ሊቀንስ የሚችለው ከአንድ ወር ገደማ በኋላ ነበር ጀማል በዚህ ጉዳይ ላይ ሙሉ በሙሉ ጥፋተኛ ነው ሲል የሀካን ይልድሪም ጠበቃ ኦግዛሃን ኤር ለፍርድ ቤት ተናግሯል በሰውነቱ ላይ ከደረሰው ጉዳት በተጨማሪም ደንበኛው በስነልቦና ልቦና ተጎድቷል በዚህ ምክንያትም ለደረሰበት ጉዳት አንድ ሺህ ልሬ ከወለድ ጋር እንደ ካሳ እንዲከፈለው እንፈልጋለን ደንበኛውን ወክሎ አስቀምጧል ፍርድ ቤቱ በቅርቡ ሀሰተኛ የጥርስ ሀኪሙን ያለ ዲፕሎማ የጥርስ ህክምና በመስራቱ የሁለት አመት ተኩል እስራት ፈርዶበታል። ለደረሰበትም ጉዳት ይልድሪም ካሳ እንዲከፍል አስገድዶታል መረጃውን ከኦዲቲ ሴንትራል አገኘ ነው ተመልካቾቻችን ለዛሬ አዝናቸው መረጃዎች እነዚህ ይመስሉ ነበር ከመረጃዎቹ ጋር ከእናንተ ጋር ቆየት ያደርግ ነሆን የማን ሊብሶ እንዲሁም ጽጌ ዳለሞ ከመለ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ማንኛውም አስተያየት እንዲሁም የዜና ጥቆማ ካላችሁ ከስር በምትመለከቷቸው ስልክ ቁጥሮች ልታደርሱ ትችላላችሁ ከቀሪው ፕሮግራሞች ጋር አብራችሁ ቆዩ